Welcome to the lecture tube. In the previous session we have seen about three main topics: economic growth, unemployment, definition and source of economic growth in the economy. የሚሉ ቶፒኮችን አይተን ነበር። ዛሬ ደግሞ economic growth versus economic development የሚሉ ቶፒክ የሚለውንና ከዛ ጋር የቀጠሉ ቶፒኮችን እናያለን። ስለዚህ ዩቲዩብን ላይክ ሼር ሰብስክራይብ ማድረጋችሁ እንዳይረሳ። ላይክ እና ሼሩ ለኛ በጣም ይጠቅመናል። ዩቲዩብን እንዲያድግ ለብዙ ሰዎች እንዲደርስ ይረዳል። ስለዚህ ያንን ማድረጋችሁን እንዳትረሱ። አሁን እንጀምር። economic growth versus economic development. Economic growth and development are taken wrongly synonym. Economic development እና economic growth በስህተት ሁለቱ ተመሳሳይ እንደሆኑ ሲኖኒም እንደሆኑ ሲሚላር እንደሆኑ ይወሰዳል። ነገር ግን ዲፈረንት ናቸው ማለት ነው። ስለዚህ ኢኮኖሚክ ግሮዝ ኢኮኖሚክ ዲቨሎፕመንት አይደለም፣ ኢኮኖሚክ ዲቨሎፕመንት ኢኮኖሚክ ግሮዝ አይደለም። አንዱ ያንዱ ስቴት ሊሆን ይችላል፣ አንዱ ያንዱ ኤሌመንት ሊሆን ይችላል ማለት ነው። ኢኮኖሚክ ግሮዝ ለኢኮኖሚክ ዲቨሎፕመንት ኤሌመንቱ ሊሆን ይችላል ማለት ነው። ስለዚህ እንጂ ኖርማሊ ዴፊኒትሊ ሲሚላር ወይም ሲኖኒም አይደሉም። ኢንተርቼንጀብሊ ልንጠቀማቸው የምንችሉ ወርዶች አይደሉም ማለት ነው። ማን ኢኮኖሚክ ግሮዝ እና ኢኮኖሚክ ዲቨሎፕመንት ከምን አንፃር? ከኢኮኖሚክስ አንፃር ማለት ነው። growth refers the rates of increasing GDP or per GDP per capita. ስለ growth ስናወራ ምንድነው GDP የምንለው gross domestic product ወይም gross domestic product per capita ላችን እየጨመረ እንዳለ የሚያሳየን ነገር ነው ማለት ነው። ማን growth የምንለው ነገር ማለት ነው። development ስንመጣ ደግሞ ምን ማለት ነው? Development on the other hand refers to a much broader concept that applies to a process of overall transformation in different aspects of human life. Development ስናወራ ደግሞ በጣም broader concept ሆኖ wider concept ሆኖ ብዙ ነገሮችን ኢንኮምፓስ የሚያደርግ ብዙ ነገሮችን መለወጥ የብዙ ነገሮችን ቼንጅ የሚጠብቅ የብዙ ነገሮችን መሻሻል የብዙ ነገሮችን አፕዴት መሆን የሚጠይቅ ነገር ነው። ይህም ስንል የሁማን ላይፍ ውስጥ በጣም ዲፈረንት አስፔክቶች አሉ። የነዛን ቶታል ኦቨርኦል ትራንስፎርሜሽን ቼንጅ የሚጠይቅ ነው ማለት ነው። ማን ዴቨሎፕመንት የምንለው it deals with a progressive change in social, political, institutional, economic structure. ለምሳሌ ስለ ዲቨሎፕመንት ስናወራ ምን ፕሮግሬሲቭ ቼንጅ ማምጣት መቻል አለባቸው ማለት ነው። ማህበራዊ ለውጥ ማምጣት መቻል አለበት፣ ፖለቲካል ለውጥ ማምጣት መቻል አለበት፣ ኢንስቲትዩሽናል ለውጥ ማምጣት መቻል አለበት፣ ኢኮኖሚካል ስትራክቸር ለውጥ ማምጣት መቻል አለበት። ሶሻል ስንል ሶሻል ራሱ በጣም ብዙ ነገር ነው። ስለ ፖለቲካል ስናወራ ዴሞክራሲ ሊሆን ይችላል፣ ሩል ኦፍ ላው ሊሆን ይችላል። እነዛ ነገሮች ማምጣት መቻል አለባቸው ማለት ነው። ኢንስቲትዩሽን ስናወራ ደግሞ ስለ ሆስፒታል ልናወራ እንችላለን፣ ስለ ዩኒቨርሲቲ ልናወራ እንችላለን፣ ስለ ሚሊተሪ ልናወራ እንችላለን፣ ስለ አግሪካልቸር ልናወራ እንችላለን። ኤጁኬሽናል ኢንስቲትዩሽኖች ሊሆኑ ይችላሉ። እነዚህ ኢኮኖሚክ ስትራክቸር ስናወራ ደግሞ ማክሮ ኢኮኖሚክ ምን ይመስላል፣ ሚክሮ ኢኮኖሚክስ ምን ይመስላል የሚለውን ያንን ስትራክቸር ሁሉ የሚያጠቃልል ነው ማለት ነው። ስለዚህ የነዚህ ሁሉ ቼንጅ ማምጣት ዲቨሎፕመንትን ያመጣልናል። ግሮዝ ከሆነ ግን ምኑን ብቻ ነው? የጂዲፒውን ወይም ጂዲፒ ፐር ካፒታሉ ማደግ ብቻ የሚያሳየን ይሆናል። ስለዚህ ሁለቱ በኢኮኖሚክ ተርም ዲፈረንት ናቸው ማለት ነው። ሲኖኒምሊ መጠቀም አንችልም። Economic growth can take place without economic development, but for economic development takes place, economic growth is necessary but not sufficient condition. Economic growth economic development ሳይመጣ መምጣት ይችላል ማለት ነው። ነገር ግን ኢኮኖሚክ ዲቨሎፕመንት ለማምጣት የግዴታ ምን መኖር አለበት? ኢኮኖሚክ ግሮዝ መኖር መቻል አለበት። ነገር ግን ኢኮኖሚክ ግሮዝ ኖረ ማለት ግን ኢኮኖሚክ ዲቨሎፕመንት ራሱ ሰልፍ ሰፊሽንት ነው ማለት አይደለም። ምክንያቱም ስለ ኢኮኖሚክ ግሮዝ ስናወራ ፐር ካፒታል ኢንካም ወይም ጂዲፒ መጨመር ነው አይደል ያለው። ስለ ዲቨሎፕመንት ስናወራ ግን ሶሻልም ፖለቲካልም ኢንስቲትዩሽናልም ኢኮኖሚካል ስትራክቸር ቼንጅ መምጣት አለበት። የነዚህ ኦቨርኦል ትራንስፎርሜሽን ነው ምን የሚመጣው ዲቨሎፕመንት ስላለ። ስለዚህ ግሮዝ መኖሩ ለዲቨሎፕመንት መምጣት አንድ ኤሌመንት ነው እንጂ ሰፊሽንት ኮንዲሽን ወይም በቂ ሁኔታ አይደለም ማለት ነው። ሌላ ተጨማሪ ነገሮች ያስፈልጋል ማለት ነው። ማን ለማምጣት
ኢኮኖሚክ ዲቨሎፕመንትን ለማምጣት። In this context we can say that growth is a subset of development። በዚህ አሁን ካየናቸው ፖይንት ኦፍ ቪው አንፃር ዲፋይን አድርገን ነው ከወረድነው ነገር አንፃር ምን ማለት እንችላለን ማለት ነው። ኢኮኖሚክ ግሮዝ የኢኮኖሚክ ዲቨሎፕመንት አንዱ ሰብሴት ነው ወይም አንድ ኤሌመንት ነው ወይም አንድ ንጥረ ነገር ነው ማለት ነው። ስለዚህ በዚህ ልክ መረዳት ያስፈልጋል ማለት ነው ኢኮኖሚክ ግሮዝ እና ኢኮኖሚክ ዲቨሎፕመንት ማለት ነው። ሌላው ዛሬ የምናየው ሶርስ ኦፍ ኢኮኖሚክ ግሮዝ የሚል ነው። In the world there is a tremendous variation in standards of living። አሁን ባለንበት ዓለም በጣም የተለያየ ቫራይቲ ኦፍ ስታንዳርድ ኦፍ ሊቪንግ እንዳለ እናያለን። በጣም ደሃ የሚባል አለ፣ ሚድል ክላስ የምንለው አለ፣ በጣም ለግዠሪየስ የሆነ ህይወት የሚኖሩ ሰዎች አሉ። ስለዚህ እንደዛ አይነት ነገር አለ ይለናል። Thus large difference in income leads to a large difference in the quality of life። ያን በጣም ልዩነት ያለው ኢንካም መኖር የተራራቀ ገቢ እንዲኖረን ማድረጉ የተለያየ ኳሊቲ ኦፍ ላይፍ እንድንኖር ምን አለው ማለት ነው ተጽዕኖ አለው ማለት ነው። ምክንያቱም ሀብታሙ እንደ ሀብቱ ይኖራል፣ ደሃም እንደ ድህነቱ ይኖራል ማለት ነው። ስለዚህ ያነ ኢንካም ዲፈረንስ መኖሩ ለሊቪንግ ኳሊቲያችን ወይም ኳሊቲ ኦፍ ላይፋችን ዲፈረንስ እንዲኖር ትልቅ አስተዋጽኦ አድርጓል ማለት ነው። people in a richer country have a better nutrition, safer house, better health care, long life expectancy as well as more automobile, more telephones, more televisions። ሀብታም ሀገራት ውስጥ ያሉ የተሻለ የአመጋገብ ስነ ስርዓት ይኖራቸዋል፣ የተሻለ ቤት ይኖራቸዋል፣ የተሻለ የጤና ጥበቃ ስርዓት ይኖራቸዋል። በዛ ልክ ደግሞ እነዚህ ነገሮች እየተሻሻሉ ሲመጡ ደግሞ የመኖር እድሜ ላይፍ ኤክስፔክታንሲያችን ያንን ደግሞ እየጨመረ ይሄዳል ማለት ነው። ከዛ በተጨማሪ የተሻለ ፕሮዳክት ስለሚያመርቱ የተሻለ መኪና ይኖራቸዋል፣ የተሻለ ብዙ አማራጭ ስልኮችን አክሰስ ማድረግ ይችላሉ፣ ብዙ አይነት ቴሌቪዥኖችን አክሰስ ማድረግ ይችላሉ። ስለዚህ ኢንካም ዲፈረንስ መኖሩ ለኳሊቲ ኦፍ ላይፍ በጣም ዲተርሚናንት ነው ማለት ነው። In different country economic growth are substantially different። በተለያዩ ዓለማት የተለያየ ኢኮኖሚክ ግሮዝ ሬት አለ። ይሄ ማንም ሊክደው የሚችል ነገር አይደለም ማለት ነው። China has enjoyed an even higher rate of growth about 12% per year። ቻይና በጣም ፋስተስት ግሮዝ ካሳዩ ሀገራት መካከል በዓለም የመጀመሪያዋ ነች። እሷ ደግሞ 12% በአመት የምታድግ ሀገር ነች ማለት ነው። 7% ያደጉ ኤዥያን ካንትሪዎችም አሉ ከማመት ተጨማሪ ከቻይና በተጨማሪ። A country experiencing such rapid growth can in one generation go from being among the most poor in the world to being among the richest in the world። ይህ ማለት ነው በአንድ ጀነሬሽን ይህን ያክል በአመት 12% ማድረግ የቻለ ሀገር በጣም ደሃ ከሚባሉ ሀገራት ተነስቶ በአንድ ጀነሬሽን አንድ ትውልድ የምንለው ማክሲመም 100 አመት ነውና በዛ አመት ውስጥ በጣም ደሃ ከሚባል ሀገር ተነስቶ በጣም ሀብታም የሚባሉ ሀገር መድረስ ይቻላል ማለት ነው። ይሄንም ደግሞ ማን አሳይታለች ማለት ነው? ቻይና ፕሩቭ አድርጋ አሳይታለች ማለት ነው። ሌላው ዛሬ ከዛ ሶስተኛው ቶፒካችን ዛሬ ምንድነው? ፕሮዳክቲቪቲ አስ ኤ ኬዝ ኦፍ ዲፈረንስ ኢን ሊቪንግ ስታንዳርድ አመንግ ካንትሪ። ምርት ማምረት ወይም ምርታማነት የኑሮ ደረጃችንን እንዴት ዲተርማይን ያደርገዋል? ሀገራት እንዴት ይለያያል የሚለውን እናያለን። To explain why income are so much higher in some country than in another, we must look at many factors that determines nation productivity። የሰዎች የኢንካም መለያየቱን ለማወቅ ፋክተሩ ለፕሮዳክቲቪቲ ምክንያት ወይም ሊያበረታቱ የሚችሉ ወይም ዲስከሬጅ ሊያረቁ ምክንያቶች ወይም ፋክተሮች ምንድናቸው የሚለውን ማየት አስፈላጊ ነው ማለት ነው። why productivity is important ብሎ ይጠይቀንና productivity is a role in determining living standard is a true for a nation as it is first standard soldier። በጣም ፕሮዳክቲቪቲ የምንለው ነገር በጣም ለሊቪንግ ስታንዳርድ በጣም ዲተርማይንድ እንደሆነ ተቀምጧል ማለት ነው። An economy gross domestic product GDP measures two things at once። GDP ስናወራ ሁለት ነገሮችን አንድ ላይ
ይለካልናል። ማንና the total income earned by everyone in the economy ሁሉም ሰው በኢኮኖሚ ውስጥ የሚያገኘውን ቶታል ኢንካሙን ሜዠር ያደርግልናል። ከዛ በተጨማሪ the total expenditure on the economy outputs of goods and services ኢንካሙን ይለካልናል። ከዛ በተጨማሪ ደግሞ ቶታል ኤክስፔንዲቸር ለሰርቪስ እና ለሸቀጥና ለአገልግሎት የሚያወጣውን ወጪውን ጨምሮ ይለካል። ገቢውን የሚለካል፣ ወጪውን የሚለካል ማለት ነው። ስለዚህ በተመሳሳይ ሰዓት ሁለት ነገር ለካ ማለት ነው። GDP can measure thus two things spontaneously ምንም ኢንካምና ኤክስፔንዲቸርን በተመሳሳይ ሰዓት ይለካል ማለት ነው። የሆነ ሰው ገቢ ካለው ወጪ አለው ማለት ነው። ስለዚህ ሁለቱን ነገሮች አንድ ላይ ይለካል ማለት ነው። A nation can enjoy a higher standard of living only if it can produce a large quantity of goods and services አንድ ሀገር የተሻለ ህይወት ይኖራሉ ተብሎ የሚታሰበው ምን ሲሆን ነው ማለት ነው? በጣም ብዙ higher product of quantity ጉድና ሰርቪሶችን ሲያመርቱ ያመረቱት ነገር የተሻለ ስለሆነ የተሻለ ሊቪንግ ይኖራቸዋል ማለት ነው። How productivity is determined productivity በምን determined ይደረጋል የሚለውን ስናይ ደግሞ determinants of productivity which can be say or call physical capital, human capital, natural resource or natural capital, technological capital or technological knowledge has a counterpart in more complex and realistic economy እነዚህ አራት ወሳኝ ነገሮች ለምን ለፕሮዳክቲቪቲ ወይም ምርታማነትን ለመጨመር በጣም ወሳኝ የሆኑ ነገሮች ናቸው። አንድ ባንድ እንያቸው። physical capital per worker a worker are more productive if they have tools with which to work ስለ ወርከር እና ስለ ካፒታል ስናወራ ሰራተኞቹ ውጤታማ የሚሆኑት የሚሰሩበት ምን ሲኖራቸው ነው? ቱል መሳሪያ ሲኖራቸው ነው። ፊዚካል ካፒታል የምንለው ያንን ነው። ስለዚህ ሞር ቱል ሲኖራቸው ሞር ኢንስትሩመንት ሲኖራቸው ፊዚካል ካፒታሉ የተሟላ ስለሚሆን ጥሩ ነገር መስራት ይችላሉ ማለት ነው። ፊዚካል ካፒታል per work is the amount of tools and machinery available for each worker to work ስለ ፊዚካል ካፒታል per worker ስናወራ ምንድነው? አማውንት ኦፍ ስለ ማሽኖች ስለ መሳሪያዎች ነው። አንድ ኢንዲቪጁዋል ምን ያክል ማሽን አለው፣ ምን ያክል ቱል አለው፣ ያንን ተጠቅሞ ምን ያክል ኦፕሬት ያደርጋል የሚለውን ነገር ዲል የሚያደርግልን ነው ማለት ነው። ይሄ የመጀመሪያው ፊዚካል ካፒታል የምንለው። ሁለተኛው human capital per work የምንለው ሲሆን human capital is the economist term for the knowledge and skills that workers acquire through education, training and experience ስለ human capital ስናወራ ደግሞ knowledge ነው፣ የሰዎች ዕውቀት፣ የሰዎች ብቃት። ዕውቀት የምንለው ቲዮሬቲካል ሊሆን ይችላል። ስኪል ስንለው ግን በእጃቸው የሚሰሩት ያንን ነገር ፕራክቲካሊ አፕላይ የሚያደርጉት ስኪል ያንን ወርከሮቹ አኳየር ያደርጉት ያገኙት በምን ሊሆን ይችላል? በትምህርት ሊሆን ይችላል፣ በትሬኒንግ ሊሆን ይችላል። ከዛ ደግሞ በመስራት ያንን ነገር ራሱን ፊት በማድረግ ስሩ ኤክስፒሪየንስ የሚያገኙት ሊሆን ይችላል። ስለዚህ human capital ማለት ይሄ ነው። A human capital includes the skill accumulated in early childhood program, grade school, high school, college, on job training for adults in labor force ይህ ማለት ነው በሂውማን ካፒታል ከምን ይገኛል ወይም አኮሙሌት የሚደረገው ከምንድነው ከተባለ ህፃንነት ጀምሮ የሚመጣ ሆኖ በትምህርት ቤት ልታገኘው ትችላለህ፣ ሃይ ስኩል ላይ ልታገኘው ትችላለህ፣ ኮሌጅ ውስጥ ልታገኘው ትችላለህ፣ በስልጠና ትሬኒንግ ሊሆን ይችላል፣ በአዳልት ትሬኒንግ ላበር ፎርስ ሆነም ልታገኘው ትችላለህ። ስለዚህ ሂውማን ካፒታል የምንለው ናውሌጅ እና ስኪል ሆኖ በተለያየ ሚንስ ሊገኝ እንደሚችል አኳየር ልናደርገው እንደምንችል መረዳት ያስፈልጋል ማለት ነው። Producing human capital requires input in the forms of teachers, libraries, student times ለምሳሌ human capitalን ፕሮዲዩስ ለማድረግ ለማምረት ምን ያስፈልገናል ማለት ነው? መምህር ያስፈልገናል፣ ላይብራሪ ያስፈልገናል፣ ስቱደንት ታይም የሚማሩበትም ሰዓት ስተዲ የሚያደርጉበትም ሰዓት ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች ተጠቅመን human capitalን ቢልድ ማድረግ መቻል አለብን ማለት ነው። ሌላው ሶስተኛው determinants of productivity ምንድነው? natural resource per work የምንለው ነው። natural resource are inputs
into production that are provided by nature such as land, rivers, mineral deposits እነዚህ ሁሉ ምን በተፈጥሮ የምናገኛቸው ነገሮች ነው መሬት ሊሆን ይችላል ወንዝ ሊሆን ይችላል የተለያዩ ማዕድናት ሊሆኑ ይችላሉ እነዚህም ዋይልድ ላይፍ ሊሆን ይችላል ፎረስት ሊሆን ይችላል እነዛን ሁሉ የሚያጠቃልል ነው ስለዚህ ይሄን ናቹራል ሪሶርስ ፐር ወርከር እንለዋለን ማለት ነው a difference in natural resources are responsible for some of the different standard of living around the world የተለያየ አይነት የተፈጥሮ ሀብት መኖሩ የተለያየ አይነት የሊቪንግ ስታንዳርድ ወይም የኑሮ ደረጃ እንድንኖር በአለም ላይ አስተዋጽኦ አድርጓል ኮንትሪቢዩት አድርጓል ማለት ነው the historical success of the United States was driven in a part by the large supply of land well suited for agriculture የአሜሪካን ሰክሰስ ወይም የአሜሪካን ለኃያልነት የመጣው ከምንድነው ብለን ስናስብ አሜሪካ ላይ በጣም ለእርሻ ምቹ የሆነ well suited የሆነ agricultural land ስለነበራት ከዛ የተነሳ ነው ብለው ያስቀምጣሉ ማለት ነው today አሁን ባለንበት current situation ስናወራ ደግሞ today some country in the Middle East such as Kuwait, Saudi Arabia are rich simply because they happen to be on the top of the largest pool of oil in the world ስለ ኩዌት እና ስለ ሳውዲ አረቢያ ስናወራ ደግሞ አሁን ባለንበት ሲቹዌሽን ውስጥ ነዳጅ የሚገኝበት ቦታ ላይ ስላሉ ምን ይሆናል ማለት ነው ሲምፕሊ ሀብታም መሆን ችለዋል ወይም richest country ሆነዋል ማለት ነው also ይሁን እንጂ ስለ ናቹራል ሪሶርስ አስፈላጊነት እያወራን ነው although ወይም ይሁን እንጂ ብሎ ከመጣ ደግሞ የሆነ አፍራሽ ነገር አለ ማለት ነው although natural resource can be important they are not necessary for economy to be highly productive in producing goods and services አስፈላጊ ነው ቢባልም ግን በጣም ያን ያክል ክሩሻል ወይም necessary የሚባል ሁኔታ አይደለም ምክንያቱም ይሄን የሚያፈርስ ነገር ስላለ ማለት ነው ለምሳሌ ነው Japan for instance is one of the richest country in the world despite having a few raw natural resources ጃፓን በአለም ሪቸስ ከሚባሉ ሀገራት መካከል ሲሆን ነገር ግን ያላት የተፈጥሮ ሀብት በጣም ትንሽ ነው ስለዚህ ጃፓን እንዴት ሆነ ሀብታም ትሆንቻለች ማለት ነው ስለዚህ ናቹራል ሪሶርስ ብቻ መኖሩ ሀብታም ለመሆን ምክንያት ሊሆን አይችልም ማለት ነው የሚሆንበት አጋጣሚ አለ ነገር ግን ደግሞ ያን ብቻ መኖሩ ደግሞ ሀብታም ለመሆኑ ብቻ ምክንያት ሊሆን አይችልም ማለት ነው ኢንተርናሽናል ትሬድ makes Japan success possible ጃፓን ስኬት የመጣው ምንድነው ዓለም አቀፍ ንግድ የምንላቸው ኢንተርናሽናል ትሬድ ያንን እንድታረግ ወይም ያንን እንድትሰራ አግዟታል ማለት ነው ጃፓን imports many of the natural resources it needed such as oil and export and manufacture goods to economy rich in natural resource ስለዚህ እሷ ምን ታረጋለች ራው ማቴሪያሉን ታስገባለች ከዛ ማኑፋክቸር አድርጋ ደግሞ ለናቹራል ሪሶርስ ለሸጡላት ሀገራት ውድ በሆነ ኤክስፔንሲቭ በሆነ ነገር ትሸጣለች ስለዚህ ጃፓን ሀብታም ሆነች ማለት ነው ስለዚህ ናቹራል ሪሶርስ መኖሩ በአንድ በኩል ይጠቅመናል በአንድ በኩል ደግሞ ያን ያክል በጣም አስፈላጊ ማይሆንበታል ልክ እንደ ጃፓን ማድረግ የሚቻልበት አጋጣሚ ስላለ በኢንተርናሽናል ትሬድ ማለት ነው አራተኛውና የመጨረሻው ምንድነው ዲተርሚናንት ኦፍ ፕሮዳክቲቪቲ የምንለው ቴክኖሎጂካል ናውሌጅ የምንለው ነው the fourth determinant of productivity is technology knowledge that the understanding of the best way to produce goods and services ስለ ቴክኖሎጂ ስናወራ ነገሮችን በተሻለ መንገድ እንዴት ነው ማምረት የሚቻለው ይሄ ነው በቃ ቴክኖሎጂ ማለት ይሄ ነው ይሄን ነገር እንዴት ነው በተሻለ መንገድ ማምረት የሚቻለው ለምሳሌ ሰው በበሬም ዘርቶ እህል ወይም የሆነ ጤፍ ማምረት ይችላል ነገር ግን ደግሞ ሞር ማምረት የሚቻለው እንዴት ነው ብለህ ስትፈላሰፍ ከበሬው የተሻለ ነገር ስታመጣ ያነ ቴክኖሎጂ ናውሌጅ ይባላል ማለት ነው ስለዚህ ይሄ ነው 100 years ago most American work on a farm because farm technology requires a high input of labor to feed the entire population በጥንት ጊዜ ከ100 ዓመት በፊት ብዙ አሜሪካኖች ምን እርሻ ያርሱ እንደነበረ ምክንያቱም ለቴክኖሎጂ ቅርብ ስላልነበሩ ከዛ በኋላ ስለመጡ ማለት ነው today thanks to advanced use of farming technology a small fraction of population can produce enough food to feed
the entire country በጣም ትንሽ በላት የሚቆጠሩ ፋርመሮች ደግሞ አሁን ቴክኖሎጂን ተጠቅመው አሜሪካን ሀገሪቱን ይመግባሉ ማለት ነው this technology change made labor available to produce other goods and services ቴክኖሎጂ ምን ጠቅሞናል ማለት ነው ጉዶችንና ሰርቪሶችን እንድናመርት ይጠቅማል ማለት ነው ለዛሬ የነበረን ቆይታ ይህን ይመስላል ዩቲዩብ ላይክ ሼር መደረጉ እንዳይረሳ ለቀጣይ characteristics of economic growth የሚል